ሰላም ጤና ይስጥልኝ ውድ የኢትዮ ዩኒክ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብዝቶ ይስጥልኝ። እንግዲህ ዛሬ ይዤላችሁ የመጣሁት ሰብስክራይበር ወይም ደግሞ ብዙ ሰብስክራይበር ለማግኘት የሚጠቅሙ 10 የዩቲዩብ ቻናል አይዲያዎች ናቸው። እነዚህን አይዲያዎች ነው ይዤላችሁ የቀረብኩት። አብራችሁኝ ሆናችሁ ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት እጋብዛችኋለሁ። በቅድሚያ ለዚህ ቻናል ቤተሰብ ያልሆናችሁ ካላችሁ አሁኑኑ ሰብስክራይብ ያርጉ፣ ቤተሰብ ይሁኑ። ላለው ቀጥታ ወደ ቪዲዮ እገባለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት የመጀመሪያው አንደኛው ፎቶግራፊ ወይም ደግሞ ቪዲዮግራፊ ቻናል ነው። ይህ ክህሎት ያላቸው ሰዎች በዚህ የቻናል ዘርፍ ቢሳተፉ የተሻለ ውጤትን ያስመዘግባሉ፣ ስኬታማም ይሆናሉ እና ይህንን የቻናል አይነት መምረጥ አለባችሁ ማለት ነው። ሁለተኛ ትምህርታዊ ቻናሎች ወይም ደግሞ ኤዱኬሽናል ቻናሎች። እነዚህ ቻናሎች በጣም ጠቃሚ ቻናሎች ናቸው። ብዙ ጊዜ ሰዎች ወደ ዩቲዩብ የሚመጡት ጥያቄዎችን ይዘው ነው። ለነዛ ጥያቄዎች መልስ የሚሆኑ ነገሮችን ፍለጋ ነው የሚመጡት። ስለዚህ አስተማሪ ቪዲዮዎች መስራት በጣም የተሻለ ነው ማለት ነው። ሶስተኛው ጌሚንግ ቻናል ሲሆን በተለይ ስማርትፎን፣ አሪፍ ስማርትፎን ያላችሁ ልጆች በዚህ የቻናል ዘርፍ ብትሳተፉ የተሻለ ውጤት ታስመዘግባላችሁ ማለት ነው። አራተኛ ቭሎጊንግ ቻናል። ይህ ቻናል ብዙ ጊዜ ቱሪስት ስታደርጉ ወይ ደግሞ ምግብ ስትመገቡ ቀርጻችሁ ለሰዎች ማስተላለፍ ነው። ይህ የቻናል ዘርፍ በጣም ተወዳጅና ተፈቃሪ ቻናል ነው። አምስተኛ ቴክኖሎጂ ቻናል። ይህ ቻናል በተለይ በቴክኖሎጂ ዘርፍ የምታጠኑ የምትሰሩ ሰዎች ይህን ቻናል ብትጠቀሙ አሪፍ ነው። ስድስተኛ ፊትነስ ቻናል ወይም ደግሞ የስፖርት ቻናል። በተለይ ስፖርተኞች፣ እንቅስቃሴ ብዙ ጊዜው የምታደርጉ ሰዎች ይህን ቻናል ብትጠቀሙ የተሻለ ነው። ሰባተኛ ፖለቲካል ኒውስ ወይም ደግሞ የፖለቲካ ዜናዎችን ማቅረብ። ይህ በጣም ተወዳጅ የሆነ ቻናል ነው። አብዛኞቻችሁ ፖለቲካል ላይ ያላችሁ ሰዎች ብትሳተፉ አሪፍ ነው። ስምንተኛ የኮሜዲ ቻናሎች። ተሰጥኦ ያላችሁ ልጆች በኮሜዲ ዙሪያ ወይም ደግሞ ፈን የሆነችው ልጆች ይህንን ቻናል ብትጠቀሙ በጣም በጣም የተሻለ ነው ማለት ነው። ሜካፕ ቪዲዮ፣ ሜካፕ መስራት የምትችሉ ወይ ደግሞ ትምህርቱ ያላችሁ ወደ እውቀቱ ያላችሁ ሰዎች ይህንን ቻናል ብትጠቀሙ የተሻለ ነው ማለት ነው። አስረኛውና የመጨረሻው ኤክስፐሪመንት ቻናል ነው። ነገሮች የተነገሩ ነገሮች ሊሆን ይችላል፣ የተደረጉ ነገሮችን ትክክል ናቸው አይደሉም ብሎ ቼክ ማድረግ ማሳየት፣ ለሰዎቹ ማሳወቅ ማለት ነው። ዛሬ ቪዲዮቼ እነኝን ይመስሉ ነበረ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በጣም አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። ሰላም ሁኑልኝ።